بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء المرسلين نبينا محمد وعلى آله وصحبه أجمعين. ومن بعد، السلام عليكم ورحمة الله وبركاته. ودي من شارع من التقطة توجه عندي تناتشو تناتشو يعني الحمد لله نوفني يوفقت النبي صلى الله عليه وسلم نوفق قبل الله تعالو. إنما هون يا رمضان يمجر شو دعاء درسال يمجر شو جمعة درسالنا زاري نونا اسكن زاري تفوضا المشيك بلونا وطعتم نبرينا فيديو ملاكنا بين التمتشنك منو. እናም አሁን የረመዳን የመጨረሻውን ጁምአ ዱአ ነው ይዤላችሁ የምቀርበው። እሱም አላሁመ ኸትም ለና ፊ አኸር ጁምአ ምን ረመዳን ቢግፍራን ዝኑብ ወፈርሐተ ልቁሉብ ወድኹል ሰዓዳ ፊ ኩል በይት ወበለቅና ልዒድ ብኸይር ወሰላም አላሁመ አሚን እያለ ማለት ነው። ይሄ የረመዳን የመጨረሻው ዱአ የመጨረሻው ጁምአ ዱአ ነው። እና ያው ድምቻን ምንም ተከታታዮች ነም እኛ የሰው ልጆች ስህተት እንሰራለን። እና አውቃን የሰራነው ሰናቁም የሰራነው ስህተት ሁሉ ያው አላህ እንዲመረን አላህ አፉ እንዲለን ግፉር ረሒም ነው። እና እኛም ያው አላህ ማሪ ነው። እና ጠብቀን ዱአ እናድርግላችኋለው። በዚህ የመጨረሻው አራት አምስት ቀን ጠብቀን ዱአ እናድርግላችኋለሁ። እና ወደ ምቻል ዩቲዩብ ተከታታዮች ለእኔም ዱአ አድርጉልኝ እላችኋለሁ። ያላህን ሀቅ እንድሞላ፣ እማውን እንዳገለግል፣ የእናት አባቶችን ሀቅ እንድሞላ፣ እናት አባቶችን እንድከድም፣ ትምህርት ላይ ያላህ እንዲያገላልኝ፣ ሀፊዝ አልቁራ እንድሆን ዱአ አድርጉልኝ እላችኋለሁ። እናም ወደ ምቻል የሚለው ተከታታዮች የዛሬው ቪዲዮ ይህንን ይመስላል። ስለምትከታተሉኝ ከልቤ ነው የማመሰግናችሁ። ሆን የቁማቸው ይዘው በርታ ለምትሉ ለምትደግፉኝ፣ ለያግዛችሁ፣ አላህ ደግፋችሁ እላችኋለሁ። እኔን አላህ ብዬ ከልብ ወዳችኋለሁ። አላህ ደግሞ የበለጠ ወደዳችሁ። እናንተስ በኮሜንት ንገሩኝ። ጀዛኩሙላህ ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።